የኢፌዴሪ ጤና ሚኒስቴር በጤናው ዘርፍ የሚሰራቸውን ስራዎች ከዓለም አቀፍ ድርጅቶች ጋር በትብብር ይሰራል። የጤና ግብዓት እጥረት የዘርፉ ፈተና በመሆኑ በተለይ ለጨቅላ ህጻናት ጤና አገልግሎት የሚውል የ400,000 ዶላር የግብዓት ድጋፍ በቻይና መንግስት በኩል ተደርጓል። በኢትዮጵያ የቻይና ኤምባሲ የኢኮኖሚ ጉዳይ አማካሪው ያንግ ዩዋንግ ድጋፉ ኢትዮጵያ በጨቅላ ህጻናት ህክምና ለምትሰጠው አገልግሎት ያግዛል ብለዋል። ከዩኒሴፍ ጋር በትብብር የ1,000,000 ዶላር ፕሮጀክት በዚሁ ዘርፍ ተግባራዊ የሆነ መሆኑን የገለጹት በዩኒሴፍ የኢትዮጵያ ተወካይ አዴል ኮደር የቻይና መንግስት መንግስት የህጻናት ጤና አገልግሎት አሰጣጥ እንዲሻሻል ቅድሚያ ሰጥቶ ይሰራል ያሉት የጤና ሚኒስትሯ ዶክተር ሊያ ታደሰ የጨቅላ ህጻናትን ሞት በመቀነስ ረገድ ትልቅ ስራ ይጠይቃል ብለዋል። በተለይ ከ5 ዓመት በታች ያሉ ህጻናት ሞትን በመቀነስ በርካታ ስራዎች ተሰርተዋል። ይሄም በተለይ በሽታን ከመከላከል፣ ጤናን ከማበልጸግ፣ እንደዚሁም በየደረጃው የሚሰጡ የህክምና አገልግሎቶችን ከማሻሻል ከጤና ኤክስቴንሽን ፕሮግራማችን ጀምሮ በየደረጃው የሚሰጡት ህክምና አገልግሎቶችን በማሻሻል ይህንን ማሳካት ተችሏል። ነገር ግን የጨቅላ ህጻናትን ሞት በምንመለከትበት ጊዜ የጨቅላ ህጻናት ሞት በሚፈለገው ደረጃ ያልቀነሰበትና አሁንም በቀጣይ 5 ዓመታት ትግበራዊ የተጀመረው የጤናው ዘርፍ የትራንስፎርሜሽን እቅድ ትልቅ አጀንዳ አድርጎ የያዘው ለቀጣይ 5 እና 10 ዓመት በስፋት የሚሰራበት አጀንዳችን ነው። የአሁኑ ድጋፍ በተለይ በትግራይና በደቡብ ክልል በሚገኙ በተመረጡ ዞኖች የሚከናወን መሆኑን ጤና ሚኒስትሯ ገልጸዋል። ዛሬ እንግዲህ እዚህ የተገኘ ነው በቻይና መንግስት በተደረገ ድጋፍ ከዩኒሴፍ ጋር ባለ ፕሮጀክት የተደረገ የጨቅላ ህጻናትን ጤና ለማሻሻል በተመረጡ በትግራይ ክልልና በደቡብ ክልል በተመረጡ 2 ዞኖች ላይ ያሉ ጤና ተቋማትን ለማጠናከርና አገልግሎቱን ለማሻሻል የተቀረጸ ፕሮጀክት የመጣ ድጋፍ ነው። ይሄ ፕሮጀክት በአጠቃላይ ትኩረት የሚያደርገው በእነዚህ ዞኖች ውስጥ ያሉ የመጀመሪያ ደረጃ ሆስፒታሎች፣ ጤና ጣቢያዎችና ጤና ኬላዎች ላይ የሚሰጠውን በተለይ የእናቶችና የጨቅላ ህጻናት የወሊድና የጨቅላ ህጻናት አገልግሎትን ጥራት ለማሻሻል የተለያዩ የህክምና መሳሪያዎችን፣ ግብአቶችን የማሟላት ሰፊ ስልጠናዎችን ለባለሙያዎች የመስጠት ፕሮጀክት ይዞ ነው እንግዲህ ይሄ ስራ እየተሰራ ያለው። የጨቅላ ህጻናት ሞትን ለመቀነስ ተጨማሪ ስራ የሚጠይቅ በመሆኑ የሌሎችን አጋር አካላት ተሳትፎ እንደሚፈልግ ዶክተር ሊያ ተናግረዋል። የቻይና መንግስትም ሆነ ዩኒሴፍ በጤናው ዘርፍ ባሉን ትልልቅ ስራዎች ውስጥ ብዙ በርካታ ድጋፍ የሚያደርጉና ከኛ ጋር አጋር ሆነው የሚሰሩ ድርጅቶች ናቸው። በዚሁ ለዚህም ድጋፋቸው እያመሰገንኩ በቀጣይም ከነሱ ጋር ያለንን ስራ አጠናክረን እንደምንቀጥል፣ እንደዚሁም የጨቅላ ህጻናትን ሞት ለመቀነስ ደግሞ ሌሎችም አጋር አካላትም ተጨማሪ ድጋፋቸውን እንዲቀጥሉ እንዲያጠናክሩ፣ ይሄ ሰፊ ስራ የሚጠይቅ የብዙዎችን ርብርብ የሚጠይቅ አጀንዳ ከመሆኑ ጋር ሌሎችም ድጋፋቸውን እንዲጨምሩ በዚሁ ጥሬን አቀርባለሁ። በድጋፍ የተሰጡ ቁሳቁሶች ህጻናት ከተወለዱ በኋላ በቂ ሙቀት ማግኘት የሚያስችላቸው ሲሆን ከህክምና መስጫ ቁሳቁስ ባሻገር የመውለጃ አልጋን ያካተተ ነው። ለደቡብ ሬዲዮና ቴሌቪዥን ዜና ሲሳይ ደበበ አዲስ አበባ።